እንዲሁም ምን ኖርበት ዓለም በተለያዩ የውጤት ገጽታዎች በውስጥ በኩል ነው ብለን እናምንበት ነገር ነው የሚያሳየን ማስረጃ ወይም ምልክት የሚያሳየን ነገር ነው እንጂ ዓለም ሪያሊቲውን የሚያሳየን አይደለም ሪያሊቲ ውስጥ ነው ያለው ህይወታችሁን ተመልከቱ አንዳንድ ጊዜ ፓተርን ነው የሚገርማችሁ ነገር ገቢ ፓተርን ጤንነት ፓተርን ጋብቻ መጽናትና መፍረስ ፓተርን ነው እነዚህ ፓተርኖች በውስጥ በኩል ካልተስተካከሉ በስተቀር ያገባነውን ሰው ፈተን ሌላ በማግባት የሚስተካከል ነገር በፍጹም አይደለም subconscious mind ብለን የምንጠራው አእምሮ ግን በሰዎች አሳቢ አእምሮ መተንተን ማይችል ቋንቋ ልታስቀምጡለት ማትችሉት ከምታውቁት ከምትጠብቁት በላይ ጅግ በጣም ረቂቅ የሆነና ጎን ለጎን trillions of ሂደቶች ማካሄድ የሚችል በጣም super intelligent የሆነ intelligence ነው ብዙ ሰዎች በሚያስቡ አእምሮ ነው የሚፈልጉት ነገር ማካሄድ የሚፈልጉት ብዙ አመት ቢሰጠንና ብናስብበት እንዲሁ እንዳሰብንበት የምንኖረው ኑሮ ሌላ የሚመጣው ተጨባጭ ውጤት ሌላ ሆኖ ይቀጥላል እንጂ የምትፈልጉትን ውጤት መሬት ላይ ስጋ ማልበሳችሁ ያንን እንደዘር ወስዶ አብቅሎ ቅጠል ቅርንጫፍ አበባ ፍሬ የሚያስፈራው subconscious mind ነው እርግጠኛ ሆኜ የምነግራችሁ ነገር የትም አገር ብትሄዱ ምንም አይነት ትምህርት ብትማሩ ማይለቃችሁ ነገር ማለት ነው በውስጥ በኩል የሆናችሁትን ነገር ነው በውጭ በኩል በውጤት የምትገልጡት ልክ የጸነሰ ሰው አንድ ያልጸነሰ ሰው ቢያመጥም እንደማይወልድ በውስጥ በኩል የሌለውን ነገር ብታመጡም ሜዲቴት ብታደርጉ ምናምን ብታደርጉም ልታመጡታችሁ የሆነውን ነገር ነው በውጭ በኩል የምናየው በሌላ አነጋገር ይሄንን የምንኖርበትን ገሃድ ዓለም እንደ መስተዋት አድርጋችሁ ቁጠሩት መስተዋት የሌለንን መልክ ያሳየናል ማለት ያሳየናል እንዲሁ የምንኖርበት ዓለም በተለያዩ የውጤት ገጽታዎች በውስጥ በኩል ነው ብለን እናምንበትን ነገር ነው የሚያሳየን ማስረጃ ወይም ምልክት የሚያሳየን ነገር ነው እንጂ ዓለም ሪያሊቲውን የሚያሳየን አይደለም ሪያሊቲ ውስጥ ነው ያለው ይሄንን ሪያሊቲ ደግሞ ሰዎች ናቸው የሰሩት አሁን እሱ ላሳያችሁ አንድ ጨቅላ ህፃን ልክ ሲወለድ ሳይንስ እንደሚለው ብዬ ልንገራችሁና ከፈለጋችሁ ደግሞ እንግዲህ ወደምትፈልጉ ቦታ ላመጣላችሁ ይችላል አንድ ህፃን እንደተወለደ በ0ና 2 አመት መካከል ሁለት አመት እስከሚሞላው አንድ ጨቅላ ህፃን እንደተወለደ በርግጥ ከመወለዱም ቀድሞ ነው እንዴ ነገሩን ለማሳጠር ከተወለደ በኋላ አርገን እንበለው የገዛ ሰውነቱን ፋሲሊቲዎች ነው ይያወቀ የሚሄደው መራመድ አይችልም ነገር ነበር ወደ መራመድ ሽንቱን ወደ መቋጠር የተለያየ የሰውነቱን ክፍሎች ወደ ማወቅ ቋንቋ ወደ መልመድ ሰውነቱን ወደ መግራት ነው የሚሄደው በዚህ በሁለት አመት ጊዜ ውስጥ ይሄን ሳይንቲስቶች በተለይ ኒውሮ ሳይንስ ላይ ጥናት የሚያደርጉ ሰዎች ምንድነው የሚሉት የተለያየ ኤሌክትሮዶችን እዚ የህፃኑ ራስ ቅል ላይ ያደርጉና ራስ ቅሉ ላይ የሚጫወተውን ኤሌክትሪክ አክቲቪቲ በኮምፒውተር ስክሪን ላይ ካራክተሪስቲክ ሞገዱ ነው ያለው ያ ሞገድ ካራክተሪስቲክ ባህሪ ያለው 0.5 እና 4 ሄርዝ መካከል ነው የሚመላለሰው ምን ማለት ነው የአንድ መረጃ ኤሌክትሪካል ኢምፐልስ ከፊት ለፊት ተነስተው ኋላ ደርሶ የሚመለስበትን አንድ ሳይክል እንለዋለን ከዚህ ተነስተው ኋላ ደርሶ ሲመለስ አንድ ሳይክል ነው አንድ ጨቅላ ህፃን እንደተወለደ ግማሽ አካባቢ ሳይክል ነው ያለው በአንድ ሰከንድ ምን ማለት ነው ወደ ኋላ ከዚህ ተነስተው ኋላ ለመድረስ የኤሌክትሪክ ኢምፐልስ የሚፈጅበት ጊዜ አንድ ሰከንድ ነው ግማሽ ሳይክል ማለት ነው ከዛ ያደገ ሲሄድ የኤሌክትሪክ ምልልሱ ፍጥነት እየጨመረ ነው የሚሄደው ይሄ ማለት ምን ማለት እንደሆነ ልንገራችሁ ፈጣሪ ጨቅላ ህፃን በእጃችን ላይ ሲያስቀምጥ በፈለጋችሁት መንገድ ፕሮግራም አርጉት ብሎ ሶፍት ማሊየብል ኢምፕሬሽነብል ፍጥረት ነው እጃችን ላይ ያስቀምጠው የፈለጋችሁትን አርጋችሁ ልትሰሩ ትችላላችሁ 0.5 ነው ሳይክሉ ማለት ምን ማለት መሰላችሁ አንጎሉ ውስጥ የነርቭ ህዋሳቶች አሉ እንጂ ተቀጣጥለው ገና ኤሌክትሪክ ማስተላለፍ አልጀመሩም ማለት ኮንዳክተሮች ናቸው ኤሌክትሪክ ማስተላለፍ ይችላሉ ስላልተገናኙ ምንም አይነት መልእክት አይተላለፍ ኦልሞስት ዘ ፖቴንሻል ብሬን ያለው አንድ ህፃን ማለት ከዛ ስለ ገንዘብ ሲያውቁ ስለ ግንኙነት ሲያውቁ ስለ ራሳቸው ሲያውቁ ስለሚኖሩበት ዓለም ስለሚኖሩበት ባህል ስለሚባል ስለማይባል ስለሚታመን ስለማይታመን እነዚህ ነገሮች ያወቁ ሲሄዱ
የአካላዊ ማንነታቸው የሃርድዌራቸው አካል ያደረጉ ሲሄዱ ኤሌክትሪክ ምልልሱ እየፈጠነ ይላል። ለምን ቢባል አንድ ሐሳብ ሲነሳ በተሰራው ኔትወርክ ውስጥ ነው ኤሌክትሪኩ ተመልሶ የሚመጣው። ያ በባል ግልጽ ሆኖላችሁ ከሆነ አሁን እንግዲህ አንድ ጨቅላ ህፃን ልክ እንደተወለደ ብትወስዱና አንድ ባልተወለደበት ባህል ውስጥ ብትከቱት ሌላ አገር ወስ ሌላ ዓለም ወስዳችሁ ብትወስዱት ከነዛ ከተወለደባቸው ቤተሰቦች የተወለደስ ከመትመስሉ ድረስ ይለወጣል። የትኛው ባህል ነው የሚይዘው? የተሰራበትን ቦታ ባህል ነው የሚይዘው። ይሄኛው ባህል አያቀው ማለት ነው። አማርኛ ከሚናገሩ ቤተሰቦች ተወስዶ አንድ ሰው ወይ ህንድ ወይ አሜሪካ የሆነ እንትን ውስጥ ወስዳችሁ በጣም አደገኛ ሸባሪዎች ባሉት በዲዛይነር ሰዎች ማከል ብትከቷቸው በጣም በተራቀቀ መንገድ ሽብር ማድረግ የሚችል ሰው መፍጠር ትችላላችሁ። ድህነት የሰው ልጆች የተፈጥሮ አካል እንደሆነ በሚያሳምን ከባቢ ውስጥ ካደገ ሁለቱም ቦታ ቢሰራ አዲስ ትምርትም ቢማር አገርም ቢለቅ በውስጥ በኩል ያለው ፓተርን ድህነትን እንደ ተፈጥሮ የሰውነቱ ክፍል አድርጎ ካስተማረው ያን ሰው ከድህነት ማውጣት 40 ሜትር በመሬት ስበት ፊልድ ውስጥ የመዝለል ያህል ይከብዳል። ኦልሞስት ኢምፖሲብል ይመስላል። ስለዚህ የተሰራ ነው በውስጥ በኩል ነው ውጤቱም የሚወጣው በውጭ በኩል ነው። ብዙዎቻችን የወጣውን ውጤት የተወለደውን ጨቅላ ነው እንጂ ምናየው በውስጥ በኩል ጽንሱን ያሳደገውን ቦታ ስለማናየው ከገዛ ራሳችን የአብራ ክፋይ ጋር ነው ስንጣላ ምን ኖረው። ብዙ ሰው ውጤቱን መለወጥ ይፈልጋል። በነገራችን ላይ ውጤቱን መለወጥ ማይፈልግ ሰው የለም። ግን ውጤቱ አካል ሆኖ ስጋ ለብሶ ከወጣ በኋላ ውጤቱን ያመጣውን ሶፍቱን እና ማይነካው ማንነት ስለማንነካው is going to continue the same way 10 አመት 20 አመት 30 አመት 40 አመት በውስጥ በኩል ያለው ማንነት ሳይለወጥ በውጭ በኩል ያለውን ውጤት ለመለወጥ ብትታገሉ እንዲሁ እንታገላለን እንጂ ውጤቱ ማምጣት አንችልም። ስለዚህ ይሄ ለሰው ልጆች ሁሉ ነው፣ ለወንድ ለሴት ለኢትዮጵያዊ ለራሽያዊ ለአሜሪካዊ ለሁሉም የሰው ልጆች የሚሰራ ለጥቁር ለነጭ ለወጣት ለሁሉም የሰው ልጆች የሚሰራ አንድ ነገር ምንድነው ብትሉኝ በውጭ በኩል የተገለጠውና ማስተካከል የምንፈልገው ውጤት እኛ ውስጥ ካለው ፓተርን የተወለደ ነው። ሁልጊዜ እውነት ነው። እንዴት አድርጌ ላስረዳችሁ? This is the reality. ማየት ከፈለጋችሁ ቁጭ በሉና በባለፉት ዘመናት ውስጥ ከልጅነታችሁ ጀምሮ በህይወታችሁ ውስጥ ያለፈው ነገር ይሁንና አሁን የምትኖሩትን ኑሮ ከገባባችሁ ፓተርን ጋር እንዴት እንደሚመሳሰል እዩ። እኔ አይቻለሁ 100% ፊት ያረጋል። እንደዚህ ቼክ ማድረግ ትችላላችሁ። ይሄን አሁን እንግዲህ በዚህ ማሐከል ግን የሆነ ጣልቃ የሚገባ ነገር ወይ የሆነ መጻፍ ወይ የሆነ ይሄ ነገር የገባው ሰው ካገኛችሁ በአንድ ሺፍት ህይወታችሁ ሊለወጥ ይችላል። ልክ ሌስ ብራውንን ሚስተር ዋሽንግተን እንደለወጠው ማለት በህይወታችን ውስጥ የሚመጡ አጋጣሚዎች ከዚያ ሰመመን ውስጥ ሊያነቁን ይችላሉ። ምን ማለት ነው? በሌላ ነገር ምናሳድዳቸው ውጤቶች ከኛ ውስጥ እንደሚመጡ ካላወቅን የማይታሰብበት ቦታ ላይ ነው ውጤቱን እየፈለግን ያለነው ማለት ነው። የጥረትና የፍጥነት ጉዳይ ሳይሆን የአቅጣጫ መሳት ጉዳይ ነው። በፍጹም ልታስተካክሉት አትችሉም በዛ መንገድ። ስለዚህ ይሄ ፓራዳይም ወይም ደግሞ ማህበረሰቡ አዋጥቶ የሰጠን ነገር ጥሩም ነው መጥፎም ነው። ውስጡ ጥሩም ነገር አለው መጥፎም ነገር አለው። ለእናንተ ጥሩ ነው መጥፎ ነው የሚለው ማወቅ ከፈለጋችሁ ውጤቶቻችሁ እዩ። ቅድም ስትናገሩ ነበር ጀማል ሲናገር ነበር ውጤት እውነቱን ነው የሚናገረው። ብላይንድሊ ውጤታችሁ እዩና ስለዛ ጉዳይ ስለዛ ውጤቱ ስለመጣበት ጉዳይ በውስጥ በኩል በስውር የተቀመጠ የሆነ ፓተርን መኖሩን ታያላችሁ። ህይወታችሁን ተመልከቱ። አንዳንድ ጊዜ ፓተርን ነው የሚገርማችሁ ነገር ገቢ ፓተርን፣ ጤንነት ፓተርን፣ ከሰው ልጆች ጋር ያለን ፓተርን፣ ጋብቻ መጽናትና መፍረስ ፓተርን ነው። እነዚህ ፓተርኖች በውስጥ በኩል ካልተስተካከሉ በስተቀር ያገባነውን ሰው ፈተን ሌላ በማግባት የሚስተካከል ነገር በፍጹም አይደለም። ይሄን ፓተርን እንዴት ነው የምናስተካክለው ነው የመጀመሪያ መሆን ያለበት ማለት ነው። ይሄን ፓተርን እንዴት ነው የሰው ልጆች ሊያስተካክሉ የሚችሉት? ከውጫዊ ውስንነታቸው የተላቀቁ ሰዎች በሙሉ ፓተርኑ ከውስጥ እንደሚመጣ ያወቁ ሰዎች ናቸው። እነዚህ ሰዎች ኃላፊነት ነው የሚወስዱት። ሁሉም አገር ችግር አለ። የሚገርማችሁ ነገር የፖለቲካ ችግር አለ፣ የኢኮኖሚ ችግር አለ። አሜሪካም ብትጠቅሱት ትችላላችሁ። ሁሉም አይነት እዚህ የምታዩት ነገር በሌላ መልክ በሌላ ቨርሽን ሌላ አገር አለ። ሁሉም ነገር አለ። ኢትዮጵያ ውስጥ አሁን አብረን ቡና እንጠጣለን። ይሄንን እንደ ሀብት የሚቆጥር ሰው የለም። ሌላ አገር ከሰው ጋር ማውራት በገንዘብ እንኳን አይገዛም። ሳይካትሪስት
ወይ ሳይኮሎጂስት ነው እንጂ የምታገኙት በቀጠራችሁ ሰዓት ከሰው ጋር መገናኘታችሁ ለየብቻችሁ ነው። ስለዚህ አብረን እዚህ ቦታ ተሰብስበን ማውራትን እንደ ሀብት አትቆጥሩም እናንተ ማለት ነው። እንደ ሀብት አንቆጥረው። ይሄ በውስጣችን ያለ ፕሮግራም ተሰጥቶን ነው የተቀበለው ማለት ነው። ልክ እንደዚህ ሁሉ ደግሞ ማይጠቅሙ ፕሮግራሞች አሉ። በተለይ ከገንዘብ ጋር ከማንነት ጋር ምንም እንኳን ባልተገባ መንገድ እኛ ፕራይዶቻችንን ብንናገር በዓለም ህዝብ ሁሉ የሚመሰከር ውጤት አለ መሬት ላይ ምን ኖሮ ኑሮ ተመልከቱ። በዚህኛው ዘመን እኛ ውጊያን እንገጥማለን በጥይት እንገዳደላለን። This is a program. በዚህ ዘመን ስለምንበላው ምግብ እናስባለን። This is the program. ከተም ለተበጣጣችሉም ይሄ በዚህ ዘመን ማይደረጉ ማለት ሰው ሰልጥኗል ብለን ካሰብን ማለት ነው። ሊኖሩ ማይገባቸው በጣም ብዙ ነገሮች አሉ። ማህበረሰባችን ውስጥ እንደ ፋብሪክ አብሮን ተገምዶ አብሮን ተሸምኖ አለ። እነዚህ ነገሮች ወደ ውስጥ በመመልከትና እያንዳንዱ ሰው ኃላፊነት ወስዶ በመፍታት ነፃነት የሚያገኙ መፍትሄ የሚያገኙ ነገሮች ናቸው። ስለዚህ ውጤት በግለሰብም በአገርም ደረጃ ተመልከቱና ይሄ ውጤት መለወጥ ካለበት በማን ውስጥ ነው የሚለወጠው ማለት ነው። በእያንዳንዱ ጎጆ ስር በእያንዳንዱ በር ጀርባ በእያንዳንዱ ሰው ውስጥ ነው መለወጥ ያለበት ይሄ። ኦኬ በውስጥ በኩል ከተለወጠ ምን ይለወጣል ትሉት ይችላልላችሁ። ይሄውላችሁ ባለጠግነት በውስጥ በኩል ነው የሚሰራው። ይሄን የፈለጋችሁትን ብትሉ አለማመን አልችልም። በቃ ምን መሰላችሁ ብዙ ማስረጃ አለኝ ይሄ ነገር እውነት እንደሆነ ከራሴም ህይወት ከ መንፈሳዊ መርሆችም ከብዙ ነገር አስረግጬ ነግራችሁ ይችላል። ሰው በልቡ እንደሚያምን እንደዚያው በልቡ እንደሚያስብ እንደዚያው ሰው በልቡ ያስባል ማለት ነው። በአምሮ ብቻ አይደለም በልብ ያስባል። ልብ የተባለው ዛ ቦታ ላይ መንፈሳዊ እሰንሳችን ውስጥ ፕሮግራም የተደረገው ነገር እሱ ነው በውጭ በኩል ተገልጦ እንትኖ ነው የሚወጣው። ስለዚህ ምንድነው ማድረግ ያለብን ካል ይሄ አሁን ምን ኖሮው ስቶሪ ሲምፕል ስቶሪ እንዴት ተወስዶት መሰላችሁ? አሁን ምን ኖሮው ኑሮ አሁን ያለንን ስታተስ ልክ እንደ ኪራይ ቤት አርጋችሁ ወሰዱ። ኪራይ ቤት መልቀቅ በፈለጋችሁ ጊዜ መልቀቅ ትችላላችሁ አይደል? እንደውም ቤት ያላችሁ ሰዎች እንዲቆጫችሁ አንደገል እንገራችሁ። የኪራይ ቤት ዋናው ነገሩ ምንድነው ብትሉኝ ፍሪደሙ ነው። በፈለጋችሁ ጊዜ ለቃችሁ ሌላ ቦታ መሄድ ትችላላችሁ። በፈለጋችሁ ሰዓት ወይ የተሻለ ወይ ያነሰ ቤት ተከራይታችሁ መውጣት ትችላላችሁ። ዩ ካን ዱ ዛት። ይሄ አሁን ልክ እንደ ደረቀ እንደ ከረረ እንደ ተቀረቀረበት አድርገን የምንወስደው የህይወታችን አይነት ይሄን የኪራይ ቤት ይሄንን አሁን የገባንበትን ቦታ ማትፈልጉ ከሆነ ማንነታችሁን ከዛ ነገር ዊዝድሮ አርጋችሁ የምትፈልጉት ነገር ውስጥ ማስገባት ትችላላችሁ። ህይወት በዛ መንገድ ነው የሚሰራው። በጣም የሚገርማችሁ ነገር ለካ ውዬ አድሬ የሚገባኝ አንድ ነገር ምንድነው መሰላችሁ? ሰዎች በሚሰሩት ቴክኖሎጂ ውስጥ በሚደርሷቸው መጻፍቶች ውስጥ በፕሮዲዩስ በሚያደርጓቸው ፊልሞች ውስጥ የተፈጠሯቸውን ስትራክቸር ነው ዲዛይን የሚያደርጉት። ሶፍትዌር ተመልከቱ። አሁን ለምሳሌ ሲምፕሊ ኮምፒውተር ተመልከቱ። ሃርድዌር አለው ሚነካ ሚጨበጥ ሚነካ ነገር አለ። በሌላ በኩል ደግሞ ሃርድዌሩ ላይ የሚጫን ኦፕሬቲንግ ሲስተም አለ። አፕሊኬሽኖች ከመጫናቸው በፊት ያን ሃርድዌር ያን ማይነካ ነገር ሚነካ ነገር ከማይነኩ አፕሊኬሽኖች ጋር የሚያያይዝ መሐከል ላይ የሚቀመጥ ኦፕሬቲንግ ሲስተም አለ። ኦፕሬቲንግ ሲስተሙ ላይ ነው አፕሊኬሽኖቹን የምንጭነው። የምናዘጋጅበትን ፓወርፖይንት፣ ፎቶ ኤዲት የምናደርግበት ፎቶሾፕ፣ ሌሎችም ነገሮች በሙሉ እዛ ላይ ኦፕሬቲንግ ሲስተሙ ላይ ነው የሚጫኑት። ሃርድዌሩ ላይ መጫን አይችሉም፣ ኦፕሬቲንግ ሲስተሙ ላይ ነው የሚጫኑት። ኦፕሬቲንግ ሲስተሙን ግለሰቡ እንዴት እንደሚሰራ አወቀ አላወቀ እዳዝማር አፕሊኬሽኑ እንዴት እንደምትጠቀሙበት ካወቃችሁ በጉዑዙ አካላዊ ነገርና በእናንተ መሐከል ሆኖ ስራ የሚሰራ አፕሊኬሽን እስካለ ድረስ ኦፕሬቲንግ ሲስተሙ እንዴት እንደሚሰራ ማወቅ ያስፈልጋችሁ። በማንነታችንም ውስጥ እንደዛ አይነት ነገር ነው ያለው። በጣም የሚገርማችሁ ነገር ነገሮች ተገልጠው ስራ የሚሰራባቸው የሚመስሉ ፊት ለፊት ላይ ያሉ ነገሮች አሉ። ፊት ለፊት ላይ ያሉ ነገሮችን የሚሸከም ደግሞ ኦፕሬቲንግ ሲስተም አለ ጀርባው ላይ። ያንን ሳብኮንሽስ ማይንድ ብለን እንጠራዋለን። ሳብኮንሽስ ማለት ከኛ የመረዳት አቅም የሚያልፍ በጣም ጠሊቅና ረቂቅ ቦታ ማለት ነው። እሱ ላይ ያለው ደግሞ የምናደርገውን ነገር የሚያውቀው ነው። ይሄኛው ሰርፌስ ላይ ያለው ገጽ ላይ ያለው ኮንሽስ ብለን የምንጠራው አእምሮ እሱ ነው ውጤቶቻችንን የሚያየው። ውጤቶቻችንን ሲያይ በቀጥታ ውጤቶቹን ወደ መለወጥ ነው የሚሄደው። ውጤቱን የፈጠረው ሳብኮንሽስ ፓተርን ነው።
ውጤቱን ለመፍታት የሚታገለው ኮንሺየስ ማይንድ ነው። ሁለቶቹን ስታወዳድሩ ሳይንስ በሚለው ውጤቱ የሚመነጭበት ቦታ የህይወታችን ከ95% በላይ ውጤት የሚገዛው የሚቆጣጠረው ነው። ለይሄንን ተቋቁሞ ውጤት ለማምጣት የሚታገለው ማንነታችን ክፍል ደግሞ 5%ቱን ያህል ብቻ ነው የሚቆጣጠረው። ሰው ነቅቶ እንኳን እናንተ አሁን እንደምታዩኝ ያያየ የሚመርጠው ምርጫ የሚኖረው ህይወት የሚያሳየው ባህሪ ሰብኮንሺየስ ነው ማለት ነው። እስከ 95% አይን ተከፍቶ እየታየ ማለት ነው። ስለዚህ አንድ ነገር በውስጥ በኩል ገብቶ ደመነፍሳዊ እስካልሆነ ድረስ እንዲሁ እንታገላለን እንጂ ምን ፈልገው ነገር መፍጠር አንችልም። ይሄን በኤግዛምፕል አስረዳችሁ። እስኪ ብስክሌት ጋለም የሚችል ሰው አለ እዚህ ቤት? ኦኬ። የማይችል ሰው? ኦኬ። አንድ የማይችል አንድ የሚችል ሰው እስኪ ነው እዚህ ብስክሌት ይዘን ብንመጣ እንዴት ጥሩ ነበር መሰላችሁ? አንተ ትችላለህ እንዴት ነው የሚነዳ? ስለዚህ ምንድነው የምታረጋው? ብስክሌት ቢያንስ አይተሽ ታውቂያለሽ አይደል? መሪ አለው፣ ፔዳል አለው፣ ሁለት ጎማዎች አሉ ከፊትና ከኋላ። ይሄን ስትራክቸር የምታቀው ከሆነ የምትፈልገው ነገር እየጠቀስክ ይሄን ነገር ታውቂያለሽ ይያልክ ያስረዳህ ብስክሌት እንደሚነዳ ንገራትና የዛሬ ሳምንት መልሰን ተቃታለን። እስቲ አዳምጪው በደንብ። መጀመሪያ መሪውን አስተካክለሽ ትይዣለሽ ማለት ነው። ከወንበሩ ከወጣሽ በኋላ አንቺ መንዳት ማትቺ ከሆነ ሰው ነው የሚያለማምድሽ ማለት ነው። አንቺ ከሳይክሉ ላይ ከወጣሽ መቆም አይችልም። ሁለት እግሮች ላይ በተለይ ፔዳሉ ላይ ከወጣ አንቺ መቆም አትችም፣ ወዲያው ነው የምትወድቂው። ሰው ሲያለማምድሽ ግን ወንበሩ ላይ ትወጫለሽ። ከላይ ሁለት እግርሽን በትክክል ታስቀምጭና ፍሬን አለው ፍሪሲዮን አለው ከፊት መሪውን ቀጥ አድርገሽ ትይዣለሽ። ሰው የሚያለማምድሽ ፍሬም ፍሪሲዮን ይቅርታ፣ ፍሬም ብቻ ነው ያለው። ፍሬኑን ዝም ብለሽ የገፋሽ ሲሄድ የሆነ ቦታ ላይ አንቺ መዞር ስትፈልጊ አንቺ መዞር ስትፈልጊ አሁን የተፈለገው ምንድነው መሰለ? ብስክሌቱ አለ፣ መሪው አለ። ኮርቻው ላይ ወጣ፣ ሁለቱም እግሮቿ መሬት ላይ ነው ያሉት። መሪውን ይዛለች። እሺ፣ እንዴት ትነሳ? እንዴት ትቀጥል? ምትነሹ ወንበር ላይ ተወጫለሽ፣ በቀኝሽ ጀምረሽ ትሄጃለሽ ማለት ነው። ይሄኛውን ስትረግጪው በዚህ በኩል ያለው ይመጣል፣ እሱኛውን ትጫኛለሽ፣ ይሄዳል ማለት ነው። መሪውን አስተካክለሽ ወደፊት ትሄጃለሽ። መቆም ስትፈልጊ ደግሞ ፍሪሲዮን ቀስ አድርገሽ ትሄጃለሽ ማለት ነው። ገብቶሻል? ገብቶሻል። እሺ፣ ልድገምልሽ። እኔ ላስረዳት። በጣም አመሰግናለሁ። ታንክ ዩ። ብስክሌት ሁለት ጎማ አለው። እሺ፣ ስትወጪ አይተሽ ከሆነ ፊት ለፊት ላይ መሪው አለ። ኮርቻው ለመሪው ቀርቦ ነው የተሰራው። ኮርቻ ከፈለግሽ ወደ ላይ ከፍ ወደ ታች ዝቅ ማድረግ ትችያለሽ። ኮርቻው ላይ ተቀምጠሽ በሁለት እጅሽ መሪዎቹን ከያዝሽ በኋላ በሰንሰለት የኋላውን ጎማ የሚነዳ በእግር የሚሽከረከር ፔዳል አለ። ሁለት ፔዳል፣ በዚህ በቀኝ በኩልም አንድ ፔዳል፣ በግራ በኩል ያለው አንድ ፔዳል። ግን ሁለቶቹ የተያዙ ስለሆኑ በዚህ ስታሽከረክሪው በዛኛው ያለው አብሮ፣ ይሄ ዝቅ ሲል ያኛው ከፍ ይላል፣ ያኛው ዝቅ ሲል ይሄኛው ከፍ ይላል። እንደዚህ ተደርጎ ነው የሚነዳው ማለት። ከዛ ልክ ተቀምጠሽ ኮርቻው ላይ ፍሬ እንትኖቹን መሪዎቹን እንደያዝሽ ከፈለግሽ በግራ እንደሚመችሽ ከፍ ታደርጊውና ፔዳሉን ወደፊት ትገፊዋለሽ። ስትገፊው የኋላ ጎማ ስለሚሽከረከር መሄድ ይጀምራል። ከዛ በኋላ ምንድነው የምታደርጊው? ቶሎ ብለሽ ያኛውን እግር አውጥተሽ ፔዳሉ ላይ ታስቀምጪና መሪው ወደሚያዘነብልበት አቅጣጫ ነው የምታደርጊው። ምን ማለት ነው? ወደዚህ ካዘነበለ መሪውን ወዳዘነበለበት አቅጣጫ ነው የምትይዩ። ወደ ግራ ወደ ቀኝ በኩል ካዘነበለብሽ ወደዚህ ሳይሆን ወደዛ ነው የሚይዘው። ለማጆች ብዙ ጊዜ ካዘነበለበት በተቃራኒ አቅጣጫ ነው የሚያደርጉት። አንቺ ግን የምታደርጊው ምንድን ነው? ወደ ቀኝ ካዘነበለችብሽ እንዳይወድቅ ለማንሳት ወደዛ ወዳዘነበለበት አቅጣጫ ነው መሪውን የምታደርጊው። ከዛ እንዲያልሽ ቀጥ ብለሽ መንዳት መጀመር ትችያለሽ። ገብቶሻል አይደል? አሁን ብስክሌት፣ አዲስ ብስክሌት፣ ያልተነካካ ብስክሌት ብንሰጥሽ መንዳት ትችያለሽ? ለምን? ልሞክር እችላለሁ። እሺ፣ ትችላለች። አሁን ብስክሌት ብንሰጣት መንዳት አትችልም? ነድታችሁ ያያችሁ ሰው ይታውቁታላችሁ። እሺ፣ አመሰግናለሁ። ለምንድን ነው የማትችለው? እንድትችል ምን ማድረግ ያስፈልጋል? ይሄን ንገር። ንግግሩ የሚጠቅመው ለማን ነው? ለሚያስበው አእምሮ ነው። ከተወጣ በኋላ ያለው ስቶሪ ግን ሌላ ነው። ብስክሌት ከወጣችሁ በኋላ ያለው ስቶሪ ኮምፕሊትሊ ሌላ ነው። የሚያስበውን አእምሮ ጃም ያደርግና ሰብኮንሽስ ማይንድ ፓተርኑ ውስጡ ካለ ካለ ምንም ችግር ከፈለጋችሁ በእጃችሁ ለቃችሁ እግሮቻችሁን መሪው ላይ አድርጋችሁ መንዳት ትችላላችሁ። በተለይ ቁልቁለት ከሆነ ፓተርኑ ውስጡ ከሌለ እዚህ አሁን የነገርኳት እውቀት ወደ ቀኝ ሲል ወደ ቀኝ ምናምን ያልኩት ነገር በሙሉ አይሰራም። ምክንያቱም ቬሂክል የሚነዳው የሚያስበው አእምሮ ሳይሆን ሳብኮንሽስ ማይንድ ነው።
አንድ ሾፌር በትክክል መኪና መንዳት ለምዷል የሚባለው ሳያስብ መንዳት ከቻለ ይያሰበ ከሆነ የሚነዳው ገና ይለመደ ነው ማለት ነው። አንድ ነገር ሳይታግላችሁ አውቶማቲካሊ ማረከ ፈልጋችሁ ያ ፓተርን ከሚያስቡ አእምሮ ውስጥ ወጥቶ ደመነፍሳዊ ወደ ሆኖ አእምሮ ውስጥ መግባት አለ። በመክንያቱ ልንገራችሁ ለምን እንደዛ እንደሆነ የሚያስቡ አእምሮ በባህሪው በጣም ጠባብ ባንድዊድ ስላለው አንድ ነገር ሰርቶ እሱ ሲጨርስ ወደዚህኛው እሱ ሲጨርስ ወደዚህኛው እሱ ሲጨርስ ወደዚህኛው ነው እንጂ ጎል ለጎል ነገሮችን ማካሄድ አይችልም። እንደሱ ማድረግ አይችልም። ሰብኮንሺየስ ማይንድ ብለን የምንጠራው አእምሮ ግን በሰዎች አሳቢ አእምሮ መተንተን ማይችል ቋንቋ ልታስቀምጡለት ማትችሉት ከምታውቁት ከምትጠብቁት በላይ እጅግ በጣም ረቂቅ የሆነና ጎል ለጎል ትሪሊየንስ ኦፍ ሂደቶች ማካሄድ የሚችል በጣም ሱፐር ኢንተለጀንት የሆነ ኢንተለጀንስ ነው። ይሄን በሚንደው መታቁት አሁን ልባችሁ እየመታ ነው ሰውነታችሁ ምግብ ያጣራ ነው በእያንዳንዷ ሰከንድ ከመቶ ሺህ በላይ ኬሚካል ሪአክሽኖች ባንዷ ህዋስ ውስጥ ይካሄዳሉ በእያንዳንዷ ሰከንድ ስንት እንደዛ አይነት ህዋሳቶች አሉ ካላችሁ 7 ትሪሊየን ህዋሳቶች አሉ በዚህ ሰውነት ውስጥ በእያንዳንዱ ውስጥ 100 ሺህ ኬሚካል አጸግብሮቶች ይካሄዳሉ በእያንዳንዱ ሰከንድ 100 ሺህ በ7 ትሪሊየን አካሄዱ ይሄ ለየብቻ የሚካሄድ ነገር ነው ባንድ ቦታ ላይ የሚከናወንን ነገር ደግሞ በመልእክት መልክ ሌላ አካባቢ ላሉ ህዋሳቶች ደግሞ መልእክት ይልካል ከምታውቁት በላይ ውስብስብ ነገር ነው እዚህ ቦታ ውስጥ የሚካሄደው እናንተ የምትፈልጉት ነገር ያደረጋችሁ ይሄንን ሁሉ ስራ ጀርባ ላይ የሚይዝላችሁ ኢንተለጀንስ ነው ሰብኮንሺየስ ማይንድ ስለልባችሁ መምታት መጨነቅ አያስፈልጋችሁ ማለት ነው ይሄ ለኮንሺየስ አምሮ ቢሰጥ ኖሮ ምን ይሆን ነበር መሰላችሁ አዲስ ቢዝነስ ጀማሪ ሰው ይሄ ነገር እኮ እየተሸጠ አይደለም ሲል ልቡ ይቆማል ገብቶቻላ ምክንያቱም ጎን ለጎን ቢሆን ኖሮ ጎን ለጎን ማካሄድ ስለማይችል የምትለምዱት ነገር ሰብኮንሺየስ መሆን አለበት የናንተ መደበኛና ከተፈጠራችሁ ጋር የተዋሃደ እንዲሆን ሰብኮንሺየስ መሆን አለበት እናንተን እንዲሆን ካስፈልገ ማለት ነው ህልምም እንደዛው ብዙ ሰዎች በሚያስቡ አእምሮ ነው የሚፈልጉት ነገር ማካሄድ የሚፈልጉት ኤንድ ብዙ አመት ቢሰጠንና ብናስብበት እንዲሁ እንዳሰብንበት የምንኖረው ኑሮ ሌላ የሚመጣው ተጨባጭ ውጤት ሌላ ሆኖ ይቀጥላል እንጂ የምትፈልጉትን ውጤት መሬት ላይ ስጋ ማልበስ አይችልም። የሚያስቡ አእምሮ የምትፈልጉትን ነገር ማከናወን የምትፈልጉትን ነገር አቀናብሮ መልክ የሚያስይዝ ነው። ያንን እንደ ዘር ወስዶ አብቅሎ ቅጠል ቅርንጫፍ አበባ ፍሬ የሚያስፈራው ሰብኮንሺየስ ማይንድ ነው። ስለዚህ የሰው ትልቁ ስራው ምንድነው ብትሉኝ የምታስቡትን በአሳቢ አእምሯችሁ ውስጥ የምታቀናብሩትን ህልማችሁን ወስዶ ተግባራዊ ማድረግ ለሚችለው ለዚህ ጃያንት ስትራክቸር መስጠት ያስፈልጋል። ያንን ማድረግ ምን ይችላልበት መንገድ አለ። ወደ ቀድሙ ልመልሳችሁና ለምን እንደዛ ማድረግ ለብዙ ሰዎች ህልም እንደሚመስል አሳያችሁ። ከዜሮ እስከ 2 አመት ምንድነው ብያችኋለሁ? ዴልታ ብሬን ዌቭ ነው ብያችኋለሁ። ገና ፖቴንሻል ነው የዚህን ዓለም ምንም ነገር ያላወቀ የዚህን ዓለም ነገር ማወቅ የሚጀምረው አንድ ህፃን ቋንቋ ያሳደገ ከሄደ በኋላ ነው። 2 አመት አካባቢ ላይ ህፃናቶች ቋንቋ ወደ መልመድ ይቀርባሉ። ከዛን ቀን ጀምሮ ስለ አካባቢው ባህል፣ ስለሚባለው ነገር፣ ስለማይባለው ነገር፣ ስለሚታመን ነገር፣ ስለማይታመን ነገር፣ ስለሚጠላ፣ ስለሚወደድ፣ ስለሚደረግ፣ ስለማይደረግ ነገር እያወቀ ይሄዳል። የሚደረግ የማይደረግ ስንል ግን በማን ስርዓት በማን ባህል ህፃኑ ባደገበት ማህበረሰብ ስርዓት። ግን የሚገርማችሁ ነገር እንደው ዝም ብሎ ያንን እየተማረ ብቻ ባህሉ አርጎ ቢተወጥሩ ነበር ህፃኑ ማንነት ውስጥ ከገባ በኋላ ያ ፓተርን ህግ ነው የሚሆነው። ፓተርን አይደለም ህግ ነው የሚሆነው። ካደገ በኋላ ትልቁ ሰው የሚኖርበትን ህግ በእሱ በማያቅበት ጊዜ ነው የሚያድግበት ማህበረሰብ የሚያስገባበት። ጥሩ መጥፎ ነው ይያልኩ ያለው ታተ ሁሉንም መጥፎ ይያልኩኝ አይደለም። ስለዚህ ቤት ውስጥ አባትና እናቱ የሚኖሩበትን መንገድ ያይና ከዚህ ውስጥ የሚወስደው ነገር ምን ይሆናል ማለት ነው። ወንድና ሴት እንደዚህ ነው የሚኖረው ብሎ ነው ኮንክሉድ የሚያደርገው። ያንን ህግ ነው የሚወስደው ማለት ነው። ስለዚህ አንድ ህፃን ካደገ በኋላ ከሚስቱ ጋር ወይም አንዲት ህፃን ካደገች በኋላ ከባሏ ጋር የምትኖርበትን ፓተርን የሚወስነው ምንድነው ማለት ነው። አሁን የሚያዩት ነገር ጨቅላ ህፃን ባሉበት ሰዓት ከፈለጋችሁ ህፃናቶች ሲጫወቱ እንዴት እንደሚጫወቱ ቼክ ማድረግ ትችላላችሁ። ሴቷም ሴት ሆና ወንዱም ወንድ ሆኖ ሲጫወቱ ህፃናት እንዴት ያንን የገባባቸውን ፓተርን እንደሚያሳዩ ጫዋታው ውስጥ ቼክ ማድረግ ትችላላችሁ። ትልቁ እዚህ ጋር ማወቅ የሚገባን ነገር
ይሄ የገባው ፓተርን ህፃኑ ኮግኒቲቭ ባሪየሩን ካለፈ በኋላ ከ12 አመት በኋላ ነው መገለጥ የሚጀምረው። በሌላ አነጋገር ሪከርድ ሲደረግ ይቆይና ሪከርድ የተደረገውን ማጫወት የሚጀምሩት ከ12 አመት በኋላ ነው። ከዛ በምን መገለጥ ይጀምራል ማለት ነው? በትምህርት ውጤት ከተቃራኒ ጾታ ጋር በሚኖራቸው ግንኙነት ስለራሳቸው ባላቸው ግምት በጤንነታቸው ውጤቶቻቸው በሙሉ ላይ ያ የተጠራቀመውና የገባው ነገር መገለጥ ይጀምራል። ከሁለት አመት እስከ አምስት አመት ብዙ ኑዋንሶች በማናውቅበት ጨቅላ በነበርንበት ጊዜ የዚህ ዓለም ፓተርን የሚገባበት ጊዜ ነው። በዛ ሰዓት ከአምስት አመት እስከ ስምንት አመት ያለው አልፋ ይባላል። አልፋ ማለት ሰዎች የዚህን ዓለም ፋክት የመጣንበትን ምንጭ እምነት ሁለቶቹን አንድ ላይ ምን ይዝበት ነው ሁለቶቹን ባላንስ ምን አድርግበት ነው። በዛ እድሜ ውስጥ ያሉ ህጻናቶችን በጣም ክሪኤቲቭ በጣም ፈጣሪ በጣም ሳይንቲስት ልናደርጋቸው እንችላለን። አምስትና ስምንት አመት መካከል ያሉትን ከስምንት አመት ካለፉ በኋላ ከዚህ በፊት ከገባው ፓተርን ተነስተው ሪዝን ማድረግ ይጀምራሉ። እሱን ቃምጣልኝ ቤቢ ቅርብ አይደል እንዴ ለምን አትወስድም ማለት ይጀምራሉ። ማለት ከሚያውቁት ነገር ተነስተው ነገሮችን መመዘን ይጀምራሉ። የሰዎችን ንግግር የሚያዩትን ነገር ካወቁት እውቀት ተነስተው መመዘን ይጀምራሉ። ከ12 አመት በኋላ ምንድን ነው የሚሆነው ካላችሁኝ ያንን መንፈሳዊ ኳሊቲያቸውን እያጡ ይሄዱና ልክ 12 አመት ገደማ ሲደርሱ የዚህ ዓለም ሰው ይሆናሉ ማለት ነው። ልክ ያደጉበት ማህበረሰብ መልክና ምሳሌ በውስጣቸው አለ ማለት ነው። ከዛ ደቂቃ ጀምሮ አሁን እንግዲህ ትልቁ ትግልም ይመጣው መቼ ነው ካላችሁኝ ይሄን የገባውን ነገር ስለማናቀው አድገን ሚስት አግብተን ባላ አግብተን ልጆች ወልደን የምንፈልገውን ህይወት ወደ መኖር ስንፈልግ ስንመጣ ውጤቱ እንዴት እንደሚመጣ ጭምርና ቃልን ግን አይመጣም። የሆነ ወደ ኋላ የሚጎትተን ማናቀው ኃይላል። እሱ ምን ተብሎ ይጠራል? ፓራዳይም ተብሎ። ይሄን ፓራዳይም ማን ነው የሰራው? የኖርንበት ማህበረሰብ ነው የሰራው።